ወእመኒ አበሰ እከ እቡከ ሁር ወገስጾ በባይቲትከ በባይቲቱ ወንድምህ አንተን ቢበድልህ ሂደህ ብቻህን ሁነህ ብቻውን አድርገህ ምከረው። ቢሰማ ወንድምህን ጠቀም፣ ባይሰማ ግን በሁለተኛው ጊዜ ከአንተ ጋራ አንድ ወይም ሁለት ምስክር ያዝ። ነገር ሁሉ በሁለት ምስክር በሁለት በሶስት ምስክር ይጸናልና፣ እነሱንም ባይሰማቸው ግን ለቤተ ክርስቲያን ነገራት፣ ቤተ ክርስቲያንንም ባይሰማት እንደ አረማዊ እንደ መጸባሃዊ ይሆንልህ። እውነት እላችኋለሁ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁት በሰማይ የተፈታ ይሆናል። ዳግመኛም ከእናንተ ሁለቱ ወይም ሶስቱ በምድር ላይ ስለሚለምኑት ሥራ ሁሉ ቢተባበሩ በሰማይ አባቴ ዘንድ ይደረግላቸዋል እላችኋለሁ። ሁለቱ ወይም ሶስቱ በስሜ ተሰብስበው ካሉበት እኔ ከዚያ በመካከላቸው እኖራለሁና። ከዚህ በኋላ ጴጥሮስ ወደ እርሱ ቀርቦ፣ አቤቱ ወንድሜ ስንት ጊዜ ቢበድለኝ ልተውለት እስከ ሰባት ጊዜ ነውን? አለው። ጌታ ኢየሱስ ግን እንዲህ አለው፣ እስከ ሰባት አልልህም፣ እስከ ሰባት ጊዜ ሰባት ነው እንጂ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ። Oh,